የኖህ መርከብ እግዚአብሔር በምድር ላይ ታላቅ ጎርፍ በመላክ የሰውን ዘር ለማጥፋት ሲወስን የሰውንና የእንስሳትን ትውልድ ያዳነች በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 6 ከ9 በቁርአንም እንዲሁም በሌሎች አብርሃማዊ የተባሉ ሃይማኖቶች ጽሑፍ ዘንድ ኖህን ቤተሰቡንም እንስሶችንም ካለመጥፋት ለማዳን የተሰራች ታላቅ መርከብ እንደነበረች ይገለጻል። በዘፍጥረት የተገኘው መሠረታዊ ታሪክ እንደሚለው እግዚአብሔር በሰው ልጅ ክፋት አዝኖ በኃጢአት የተበላሸውን ዓለም ለማጥፋት ወስኖ ነበር። ሆኖም ኖህ ጻድቅ ሆኖ በእግዚአብሔር ፊት ስለተገኘ ራሱን ቤተሰቡንም የመሪ እንስሶችንና አዕዋፋትንም የምታድን መርከብ እንዲገነባ አዘዘው። ሚስቱን፣ ሶስት ልጆቹንም ሴም፣ ካምና ያፌት፣ ሶስት ሚስቶቻቸውንም በድምሩም ስምንት ሰዎችን በተጨማሪ ከንጹህ እንስሶች ሰባት ሰባት ንጹህ ካልሆኑትም ሁለት ሁለት እንዲያሳፍር መብላቸውም እንዲያዘጋጅ ታዘዘ። መርከቢቱም በዘፍጥረት 6:15 መሰረት ርዝመቷ 300 ክንድ ወርዷም 50 ክንድ ከፍታውም 30 ክንድ እንዲሆን ታዘዘ። ቢሆንም በጥንት ዘመን ክንድ የሚባለው መስፈሪያ በዕብራይስጥ አምሃ ይባላል በየአገሩ ሊለያይ ነበርና በትክክል ርዝመቷ አይታወቅም። ግን አንድ ክንድ ምናልባት ግማሽ ሜትር የሚያህል ነበር ተብሎ ይታሰባል። ግንባታውም 100 ዓመት ፈጀ። ሁሉም ወደ መርከቢቱ ገቡ፣ እግዚአብሔርም መርከቧን ዘጋት ይላል። ዘፍጥረት እንደሚለው የኖህ ዕድሜ 600 ዓመታት ነው። በሁለተኛው ወር በ17ኛው ቀን የጥፋት ውሃ ምድሪቱን ሞላ። ምንጮች ሁሉ ተነደሉ፣ የሰማይ መስኮቶች ተከፈቱ። ጎርፉ ከዝናብና ከታችኛው ምንጮች አንድ ላይ ሆነ ማለት ነው። ውሃው ከተራሮቹ በላይ 15 ክንድ ነበረ። በምድር የሚኖር ሁሉ ጠፋ። ዝናቡ ለ40 ቀንና ሌሊት ዘነበ። ውሆቹም እንደገና ለ150 ቀን ምድርን ሸፈኑ። ዝናቡ ከጀመረ 7 ወሮች በኋላ መርከቧ በአራራት ተራሮች ላይ አረፈች። በ10ኛው ወር መባቻ የተራሮች ጫፎች ታዩ። በኖህ ሕይወት በ601ኛው ዓመት በመጀመሪያው ቀን የምድር ፊት እንደ ደረቀ አየ። ከዚያም በኋላ በሁለተኛው ወር 27ኛው ቀን ምድሪቱ ደረቅ ሆነች። በዚያን ጊዜ ኖህ ቤተሰቡና እንስሶች ሁሉ ከመርከቧ ወጡ። ከዚህም በኋላ እግዚአብሔር ከኖህ ጋር ቃል ኪዳን ገባ። ሁለተኛ ምድርን በኋላ አጠፋም አለ። እግዚአብሔርም ለሚመጣው ትውልድ ሁሉ የቃል ኪዳኑ ምልክት ይህ ነው፣ ቀስቴን በደመና አድርጌያለሁ፣ በእኔና በምድር መካከል የቃል ኪዳን ምልክት ይሆናል አለ። ከጥፋት ውሃ በፊት የሰዎች ዕድሜ እስከ 1000 ዓመታት ድረስ ይደርስ እንደነበር ኦሪት ይነግረናል። እግዚአብሔርም የሰውን ዕድሜ እስከ 120 ዓመት ድረስ ይሆን አለ። ዛሬ የኖህ መርከብና በዘመናችን ስለተገኙ ቅሬታዎች ይዘናል። ተከታተሉን። ለኖህ ታሪክ በየሃይማኖቶች የተለያዩ ዝርዝሮች ተጨምረዋል። እነዚህ ዝርዝሮች ከስነ መለኮታዊ ትርጉሞች ጀምሮ መላምታዊ ፍቾች ድረስ ሊሆኑ ይችላሉ። በ19ኛው ክፍለ ዘመን ላይ በተለይ በምዕራብ ዓለም በብዙዎቹ የሳይንስና የስነ ጽሑፍ ሊቃውንት አስተያየት አፈ ታሪክ ብቻ እንጂ የሆነ አይደለም በማለት ይጠራጠሩ ነበር። የኖህን ታሪክ በባቢሎናውያን ከሚነገሩ ከፍተኛ የጎርፍ ጥፋት ወጎች ጋር የሚያዛምዱትም አሉ። ይህ ጎርፍ እንደተከሰተ ሳይንስም ያምናል፣ በአካባቢው እንጂ ዓለምን ያጠፋ ባለመሆኑ ይለያል። ዳሩ ግን በመጽሐፍ ቅዱስ ትክክለኛነት የሚያምኑ ሰዎች የኖህ ታሪክ እውነተኛ ታሪክ መሆኑን ያምናሉ። በዚህም ምክንያት መርከቧ ባረፈችበት ተራራ ፍለጋዎች እስካሁን ይደረጋሉ። ሌሎች ደግሞ እውነት ነው? በእርግጥ ተፈጽሟል? እንዴት ሆነ? እውነት ከሆነ ዛሬ ጥፋት ውሃና የኖህ መርከብ መኖሩን የሚያሳይ ማስረጃ አለ? ለዚህ ጥያቄ መልስ ለመስጠት እስከ ዛሬ ጥናቶች አልተቋረጡም። የኖህ መርከብ ታሪክ በሰው ልጅ ዘንድ ከሚታወቁ እጅግ አስደናቂ ታሪኮች አንዱ ነው። በዓለም ዙሪያና በሁሉም አህጉር ማለት ይቻላል ወደ 200 የተለያዩ ታሪኮች ውስጥ ይገኛል። ብዙዎቹ የጎርፍ ታሪኮች ስለ ቅጣቶች ወይም ፍጥረት እንደገና መጀመር ተመሳሳይ ጽንሰ ሀሳቦችን ያካትታሉ። ይህ የሆነበት ምክንያት የኖህ ዘሮች እግዚአብሔር ቋንቋቸውን እስኪደባለቅ ድረስ አብረው በመቆየታቸውና በኋላም ተበታትነው በመኖራቸው በዓለም ዙሪያ ሲበተኑ ታሪኩም አብሮ በመሰራጨቱ የጥፋት ውሃ ታሪክ በተለያየ መልኩ ሊተረክ ችሏል ይሉናል። ስለዚህ በክርስትና፣ በኢስላም፣ በአይሁድም መጻሕፍቶች ውስጥ በጥንት የሰው ልጅ ሁሉ ወላጆች ከጥፋት ውሃ እንዳመለጡ ያምናሉ ማለት ነው። ለምሳሌ በግሪክ ሰዎች ዘንድ ከጥፋት ውሃ በመርከብ ያመለጡ ዲዮካሊዮን እና ሚስቱ ፖዩራ ነበሩ። በሂንዱ ሃይማኖት ከጥፋት ውሃ በመርከብ ያመለጠው ቅዱስ ንጉሱ ማኑ የሚባል ሲሆን እሱም የማኑ ስምሪቲ ህግጋት ጻፊ እንደነበር ይታመናል። ከቤተሰቡና ከሰባት ሊቃውንት ወይም ርሺዎችና የዓለም እንስሶችና አትክልትና ምናዎች ጋር ተጉዞ መርከቢቱ በሂማሊያ ወይም በካሽሚር እንዳረፈች ይገለጻል። በርካታ ሌሎች ተመሳሳይ ታሪኮች በአፍሪካ፣ በሰሜን አሜሪካ፣ በደቡብ አሜሪካ፣ በአውስትራሊያ፣ በእስያና በአውሮፓ ነዋሪዎች መካከል ተገኝቷል። ካሉት ውስጥ በጣም የተሟላና ታማኝ የሆነው ዘገባ በመጽሐፍ ቅዱስ በዘፍጥረት ውስጥ የሚገኘው ነው።
ኖህና ታላቁ የጥፋት ውሃ በመጽሐፍ ቅዱስ ውስጥ ብዙ ጊዜ ተጠቅሰዋል። እንደ ዘፍጥረት 1ኛ ዜና መዋዕል፣ ኢሳይያስ፣ ሕዝቅኤል፣ ማቴዎስ፣ ሉቃስ፣ ዕብራውያንና 1ኛ ጴጥሮስና 2ኛ ጴጥሮስ ባሉ 9 መጽሐፍ ክፍሎች ውስጥ አለ። ይህ ማለት ሙሴ፣ ኢሳይያስ፣ ሕዝቅኤል፣ ኢየሱስ፣ ሐዋርያው ጴጥሮስና ሌሎች የመጽሐፍ ቅዱስ ጻፊዎች ይህ ክስተት እውነተኛ መሆኑን ይመሰክራሉ ማለት ነው። ይሁን እንጂ በዛሬው ጊዜ ያሉ ብዙ ሰዎች የኖህ መርከብና የጥፋት ውሃው ተረት ወይም የጥንት እምነቶች ናቸው ብለው ያምናሉ። በመጽሐፍ ቅዱስ ውስጥ ካሉት ታሪኮች ሁሉ የኖህ መርከብና ታላቁ የጥፋት ውሃ በጣም አወዛጋቢ ከሆኑት አንዱ ነው። ቢሆንም በዚህ ወቅት የኖሩ አንዳንድ መምህራን ለምሳሌ አውጉስቱስ ዲልማን፣ ፍራንስ ዲልች እና ፍራንሷ ሎለንማን የጥፋት ውሃ አፈ ታሪክ ወይም ተረት ብቻ ሳይሆን ትክክለኛ ታሪክ ነው በማለት እንደሚያምኑ ያስረዳሉ። ለማስረጃ እያንዳንዱ ጥንታዊ ስልጣኔ ለዚህ ታላቅ ጥፋት ታሪኩን እየጠበቀ አስተላልፏል የሚል መከራከሪያ ያቀርባሉ። የአንደኛው ክፍለ ዘመን የአይሁድ ታሪክ ጸሐፊ ፍላቪዮስ ዮሴፈስ፣ የቀድሞ አሕዛብ ጸሐፍት ቤሬሶስ፣ ሄርሞንስ ግብፃዊ ሚኒሴስ እና የደማስቆ ኒቆላስ ሁሉም መርከቧ በአርሜኒያ ተራሮች ትገኛለች እንዳሉ ጠቅሷል። እንዲሁም የአንደኛው ክፍለ ዘመን ረቢ ዮናታን ቤንዝል፣ ክርስቲያን ጸሐፍት አብሉዲስ፣ የሁለተኛው ክፍለ ዘመን የአንጾኪያ ቴዎፍሎስ፣ ቅዱስ ሄርሞንስ እና ኤፐፈሶስ 400 ዓመት ገደማ አካባቢ፣ የ9ኛ ክፍለ ዘመን የእስላም ጸሐፍት አልማሱዲ ሁላቸውም በዘመናቸው መርከባ በአርሜኒያ ወይም በኩርዲስታን ተራሮች ትታያለች አሉ። ቅዱስ ያዕቆብ ዘኔቤስ ከመርከባ የወሰደው የእንጨት ቅርጽ በአርሜኒያ ገዳም እስከዛሬ ድረስ ይታያል ይላሉ። ከአሜሪካ ሕዝብ 65 ከመቶ የሚያሉት የጥፋት ውሃ እውነተኛ ታሪክ እንደሆነ ጽኑ እምነት አላቸው። በጥናትና ምርምር ደግሞ የጥፋት ውሃ ዓለም አቀፍ እንደነበር፣ በምድርም ላይ ብዙ ማስረጃ እንዳለ፣ ለምሳሌ የባህር እንስሳ ቅሪቶች በተራሮች ላይ እንደሚገኙ ይገልጻሉ። የኖህ መርከብን የማግኘት ፍላጎት በወንጌላውያን ማህበረሰቦች ውስጥ አስፈላጊ ሆኖ ቆይቷል። በዘመናት ውስጥ የአራራት ተራራ የመርከቧ ማረፊያ እንደሚሆን ተገምቷል። የዘመናዊ እንቅስቃሴ በቱርክ በሚገኘው በአራራት ተራራ ላይ ያተኮረ ነው። ሌሎች ደግሞ በአርሜኒያ ተራሮች ላይ እንዲሁም በኢራን ይፈልጉታል። የመጀመሪያው የአራራት ተራራ ላይ ለመውጣት የተደረገው ሙከራ በ1829 በፍሪድሪች ፓሮ ነበር። በ1876 ጀምስ ብራይስ ተከትሎታል። አራት ጫማ ርዝመትና 5 ኢንች ውፍረት ያለው እንጨት እንዳገኘ ተናግሯል። በአራራት ተራራ ላይ በመርከብ ቅርጽ የታየው ቦታ በጥቅምት 1959 ለኔቶ የካርታ ስራ ላይ እያለ የጣቢያው የአየር ላይ ፎቶ ባነሳው የቱርክ ጦር ካፒቴን ኢልሃን ዱሪፒናር ስም ተሰይሟል። ዱሪፒናር ግኝቱን ለቱርክ መንግስት አሳወቀ እና ከአርኪኦሎጂ ቡድን በተገኘ የምርምር ፋውንዴሽን በሴፕቴምበር 1960 ቦታውን ዳሰሳ አድርገዋል። ለቀናት የጀልባ ቅርጽ ያለው የታየው ምስል ሲቆፍሩ የጉዞ አባላቱ አፈርና ድንጋዮችን ብቻ አግኝተዋል። ይፋዊ የዜና መግለጫቸው ምንም የሚታይ የአርኪኦሎጂ ቅሪት አለመኖርንና ይህ አፈጣጠር የተፈጥሮ ፍንዳታ እንጂ ሰው ሰራሽ አይደለም በማለት ደምድመዋል። ከዱሪፒናር ጊዜ በኋላ ጣቢያው እስከ 1977 ድረስ ችላ ተብሏል። በ1985 የተወሰነ ጥናት ተደርጓል። በማስረጃ ብዛት ምክንያት በ1987 የቱርክ መንግስት ቦታ የኖህ መርከብ ያረፈበት መሆኑን አውጇል እና የጎብኚዎች ማዕከል ተሰርቶ የኖህ መርከብ ብሔራዊ ፓርክ ተብሎ ተጠርቷል። በ2007 የኢትዮጵያ አቆጣጠር አንድ የቱርክና የሆንኮንግ ተመራማሪ ወደ አራት ተራራ ሄዶ በአንድ ዋሻ ውስጥ ወደ ድንጋይ የተቀየረ የእንጨት ግድግዳ እንዳገኙ ናሙናዎችም ከዚያ እንደወሰዱ ይገልጻሉ። እንደ ኢትዮጵያ አቆጣጠር በ2014 መገባደጃ ላይ የቱርክ መንግስት የጀልባው ቅርጽ ያለበትን ቦታ እንዲቃኝ ፍቃድ ሰጠ። ኤሌክትሪካል ሲሲቲቪ ቶሞግራፊ ወይም ኤአርቲ በመባል የሚታወቀውን የቅርብ ጊዜ ጥልቅ የሆነ መሳሪያ በመጠቀም ነው ቅኝቶች የተከናወኑት። ይህ ለመጀመሪያ ጊዜ የተጠቀሙት 38 ሜትር ሊደርስ የሚችል መሳሪያ ነው። ከመሬት በታች የሚቀረውን መዋቅር 3D ምስሎችን ለማግኘት በጣቢያው ላይ ከበቂ ጥራት ጋር ጥቅም ላይ ይውሏል። ይህን ቴክኖሎጂ በመጠቀም ጆን ላረንስ በ2014 ይህ ቅርጽ የኖህ መርከብን ከመጽሐፍ ቅዱሳዊ መለኪያዎችና መግለጫዎች ጋር የሚስማማ ሰው ሰራሽ መሆኑን የሚያሳዩ መረጃዎችን በማቅረብ በ2014 ትልቅ ውጤት ያለው ስራ ሰርቷል። እንደ ኢትዮጵያ አቆጣጠር በ2015 እና በ2019 በጂፒአር የዳሰሳ ጥናቶች ተካሂደዋል። ጥናቱም ይህንን ቦታ እንደ ኖህ መርከብ መገኛ የሚደግፍ ተጨማሪ ማስረጃዎች አሳይቷል። በዚህ ምክንያት የዱሪፒናር ሳይት የኖህ መርከብ ያለበት ለምርምር እጩ ቦታ እንዲሆን የሚደግፈው ማስረጃ አንደኛ መጽሐፍ ቅዱስ እንደሚለው በአራራት ተራሮች ላይ ነው። ዘፍጥረት 8:4 ላይ በ7ኛ ወር ከወሩም በ17ኛው ቀን መርከቢቱ በአራራት ተራሮች ላይ ተቀመጠች ይላል። በዘመናችን ደግሞ የአራራት ተራራም በምስራቅ ቱርክ ውስጥ የሚገኝ በበረዶ የተሸፈነ ተራራ ነው። ሁለት ዋና ዋና የእሳተ ገሞራ ተራሮችን ያቀፈ ሲሆን ትልቁ አራራትና ትንሹ አራራት ይባላሉ። ትልቁ አራራት 5137 ሜትር ከፍታ ያለው በቱርክና በአርሜኒያ ድንበር ላይ የሚገኝ ነው። የትንሹ አራራት ከፍታ 3896 ሜትር ነው። ሁለተኛ የጀልባ ቅርጽ ያለው በተራራው ላይ የሚታየው ማስረጃ
በመጽሐፍ ቅዱስ ከተጠቀሰው ስፋትና ርዝመት ጋር የሚስማማ ግኝት በመሆኑ ከተለያዩ የጂኦፊዚካል ቅኝቶች ከመሬት ውስጥ ዘልቀው የሚገቡ ራዳሮች እና የኤሌክትሪክ ምስሎች ሶስት የተለያዩ ንብርብሮች ወይም መደቦች ተገኝተዋል። ፍተሻዎቹ እነዚህን ንብርብሮች የሚያሳዩት በመርከብ ቅርጽ ባለው ነገር ውስጥ ብቻ እንጂ ከሱ ውጭ አይደለም። እንዲሁም 6 ኢንች ክብ ዘንግ መሻለኪያ፣ በመርከቧ ቅርጽ በተሰራው ጎን ቁፋሮ፣ የአጋዘን ቀንድ፣ የድመት ጸጉር፣ የሰው ጸጉርና ሌሎች መገኘቱ ተነግሯል። በአካባቢው የሚገኙ አብዛኛዎቹ ድንጋዮች መርከቧን ለማረጋጋት በገመድ የታሰሩባቸው ቀዳዳዎችን ያሳያሉ። ሌሎችም በጥናት የተገኙ መረጃዎችን በማየት ይህ ዱሩፒናር ሳይት በእርግጠኝነት የኖህ መርከብ ሊገኝ የሚችልበት ቦታ ሆኖ ለመቆጠር ሁሉንም የአርኪኦሎጂ መስፈርቶች ያሟላል ይላሉ።